የመስቀል አደባባዩን እንግዲህ በልዩነታ ደመራውን አብረተን በሰላም አጠናቀን አሁን ወደ የመንደር ይሄድን እንግዲህ እናንተ የተለየ በመትሉት ቀን ሁሉን መጣለን ብለን ጋብዙን ብቻ ባል ነው መሰረት ወደ ቀራኒው ሰፈር ደግሞ ግብዛው ደርሰውን ቀራኒው መድኃኒዓለም እንደ ሲያሚው እንግዲህ ከመስቀል ጋር ደግሞ ስሙ ራሱ ይገጥማል ያው ክርስቶስ የተሰቀለበት ተራራ በቀራኒው ስለዚህ እዛው እንግዲህ ሰፈሩ ላይ መስቀልን እንደዚሁም ከመውሊድ ጋር ደግሞ አንድ ላይ ተደረቦ በዓሉ ያዋለበት ቀን ነው በልዩነታ እንግዲህ አዎ ተለያዩ አካባቢዎች ተከብሯል በዋና መስቀል አደባባይ ደግሞ በጋራ በሚከበርበትም በደማቁ ሁኔታ እንደዚሁ ተከብሯል አሁን ላይ እንደ ሰፈር ደግሞ እንደ አካባቢ ከጎረቤቶቻችን ጋራ በልዩነታ እናከብራለን ኑ ወዳሉን ጠንከር ያለ ማህበራዊ ትስስር አለን ብዙ ጉዳዮች አሉን ግን አንድ የሚያደርገን ቀን ነውና ለኛ የተለየ ቀን ስለሆነ ኑና ከኛ ጋር ቀናችሁን ታጋሩ ከኛ ጋር ስላሉ ወደዚህ ሰፈር ተገኝተናል ያው ዙሪያው እንግዲህ እየደመቀ ነው ወጣቶቹ አዎ እየታተሩ ነው እንግሪስቲ ጎራ ብለን ይሄን ልዩ ቀናችሁን እንጋራለን ማለት ነው ሰላም እንኳን አደረሳችሁ እንኳን አብሮ አደረሰን የማንዲስ መረዳጃ ድር የደመራ በዓል ላይ ስለተገኛችሁ እጅግ በጣም ደስ ብሎናል እኛም ስለጋበዛችሁን ደስ ብሎናል ኦ አባቶች ወጣቶች ደግሞ እንደዚህ አካባቢውን እያደመቁት ነው እውነት ነው ስለላ እንኳን አደረሳችሁ እንኳን አደረሳችሁ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል አደረሰን አደረሳችሁ እግዚአብሔር አምላካችን የመስቀሉን በረከት ያሳድርብን እንዲሁ ከ2015 ወደ 2016 በሰላም እንዳሸጋገረን ሁሉ የሚፈራውን የሚወራውን አምላካችን አረቆ በመስቀሉ ዲያብሎስን ቀጥቅጦ የሚያጋጨንን አረቆ በፍቅር በሰላም የጀመርነውን አመተ ምህረት እንድንፈጽም የሱ መልካም ፈቃድ ይሁንልን ደግሞ ከዘመነ ዮሐንስ ወደ ዘመነ ማቴዎስን በሰላም ያድርሰን የታመሙትን ይፈውስልን የታሰሩትን ያስፈታልን ያልተረጋጋውን ዓለም አምላካችን በመስቀሉ በረከት ያረጋጋልን ቀሪውን ሰዓት ሁሉ ይባርክልን ዛሬ ያው በልዩነታ ትልልቅ አባቶች እናቶችንም በመሃል አለ በዚህ ጋር ደግሞ በተወሰነ የሚጠጋጉን ወጣቶች አሉ ከነሱ ጋር ነው ጨዋታችንን እናደርገው ያው ድርብርብ በዓል ነው ዛሬ ያው በዋናነት ደመራ ቢሆንም እንደው አጣቃላይ ግን በዚህ ልዩ ቀን ጠርታችሁናልና እንተዋወቅና ጀምር በመተዋወቅ እንጀምር እኔ ስሜ አቶ ደጀኔ ለገሰ ባላለሁ በዚህ መሐንዲስ መረዳጃ ድር ውስጥ በሰብሳቢነት ተለያዩ ኮሚቴዎች ውስጥ ሰብሳቢ ሆኜ ያገለገልኩ ነው መሐንዲስ መረዳጃ ድር ሲባል ምን አይነት አደረጃጀት ነው ያለው ምን ምን ስራዎችን ይሰራል የሚለው እንግዲህ መሐንዲስ መረዳጃ ድር የተመሰረተው ከቤት ስራ ማህበር ጋር የተያያዘ ነው ተመሳሳይ ስራ በጦር ውስጥ እንድር ጦር ውስጥ ተሰባስበው የነበሩ አባሎች የቦታን ችግር የመኖሪያን ችግር በተለያየ በ1973 ዓመተ ምህረት ቦታ ጥያቄ ተደርጎ 74 75 እየተንከባለለ መጥቶ ከ1976 ዓመተ ምህረት ጀምሮ አባሎች ወደዚህ ገብተው መኖር ጀምረዋል። ይህ ደመራ ቀደም ካባታችን እንደሰማችሁት ከ1979 ዓመተ ምህረት ጀምሮ እየተከበረ ነው ያለው። በመቀጠልም እንግዲህ በተለያየ ማህበራዊ ስራ ላይ በብዙ ነገሮች ላይ ይሳተፋል። የተቸገሩ ህጻናትን በመርዳት እናት አባት የሌላቸውን በመደገፍ ሌሎችም በተለይ ደግሞ ይሄ ህብረት ተጠናክሮ ቀጥሎ ከ1996 ዓመተ ምህረት ጀምሮ አረጋውያንን በመስቀል በዓል እናበላለን እናለብሳለን ምንም እንጎበኛቸዋለን ማለት ነው።
እንደውም ይቅርታ ይደረግልናል መቶ አለቃ ይያሉ ካንተ ጀመረ በማረግ ምድር ነበርበት እንኳን አደረሳችሁ በቅድሚያ እስኪ አብሮ አደረሰን ስለ ማህበራችሁ ስለ ዛሬው ቀን እንዴት ነው የምታከብሩት መስቀል ታሪካዊ ነው በኦርቶዶክስ እምነት ውስጥ ያንን ለማንጸባረቅ ይሄ ማህበር ማህበር ሲባል እንግዲህ ከተለያየ ቦታ ነው ህብረተሰቡ ወታደሩ ተሰብስቦ በወታደር ነው ተመሰረተ አይ ሲቪሎችም ጓደኞቻችን ቤት ያጡትን የቤት ችግር ለመቅረፍ ስለሆነ ያላማ እናስገባ ስሉ አይ እኛ ከየት ነው ተፈጠረ ከሲቪሉ ህብረተሰብ ነውና ሲቪሎችም ይግቡ ተብሎ በዛም መሰረት በብዛት አሁን እንደው ባይበልጡ ነው ከወታደሮቹ ሲቪሎች ናቸው አሉ ማለት ነው እዚህ ማህበሩ ላይ ምገርምሽ ነገር ወደ 151 አባላት ነው ተመሰረተና ቤት ሰርቶ ቅድም ጓደኛችን እንደተናገረው 76 መግባት የቤት በጣም ችግር እናለበት 76 መግባት ሲጀምር የማይረሳኝ ነገር ቢኖር በኮሚቴ ተዋቅሮ እናቶች አሉ ቤት ስንሰራ 151 ሰው ቤት በሚሰራበት ጊዜ የማን ቤት እንደሆነ ያናቀው አሃ በጋራ ነው የሚሰራው ቅዳሜ ከሰዓት በኋላ እንመጣለን እሁድ እዚህ እንውላለን ቤቴ ይሄ ነው ብሎ የሚሰራ ሰው የለም ሁሉም በጋራ ነው የሰራው ሁሉም በጋራ ነው በዛን ጊዜ አጋጣሚ ሆኖ ቆርቆሮ 9 ብር 50 ነው ጠበቃ አይ ተመረጥ ነው 9 ብር 50 ምን ይገዛል በዛን ጊዜ እኛ በሳምንት ነው ምን መጣ ምን ሰራ ቆርቆሮ ሜዳ ላይ ነው የሚያድረው ሚነካ ሰው የለም አጣና 15 ሳንቲም ስሙን ይገኛል በእንደዛ አይነት ሁኔታ ያው በማህበር ብዙ ነገሮች ጉቶ መንቀላል የሰፈሩ ያው እንደተባለ ብዙ ነገሮች ጫካ ነበርና ግማሹ መጡብን ይላል ግማሹ ደግሞ እንኳን መጣልን ይላል ወደ ስፖርትም ዓለም ገባን ወደ 72 ልጆች ሴት እዚህ ውስጥ ቀላቅዬ እኔ ነኝ መሰረሰው ቆይ ኮሚቴ አዋቅሬ የሴት ቡድን 15 ከታም ጥቼ ደግሞ ከላጋጥሞ የሴት ቡድን ቀራኒው ላይ የለም የወንድ 16 ቡድን ነበር ከወንዶች ትንሾች ወንዶች ጋር ሴቶቹን አጋጥም ነበር ግጥማ እንዲያመርና ወጣቶች ቪዲዮ ቤት እየሄዱ ሲያስቸግሩ ይቀጡ ነበር አሉ። አዎ መማር ህግ አለን ያ ህግ አዎ ለምን ለምሳሌ ውሃዋና ስፖርት ነው አውቃለሁ። ብስክሌት ስፖርት ነው አውቃለሁ። እኛ እግር ኳስ ነው። ሴት ልጅ ምን መልከፍ መንገድ ላይ ቁጭ ብሎ ጫት ምቅሞን ያየ ሰው ሲጋራ ማጠስ ቀርቶ የሚያጤ ሰው ያደረገ ሁለት ነው ህጋችን ላይ አንድ ቁጥር ትምርት ሁለት ቁጥር ስፖርት ከ10 ከ40 ከ30 ይታረማል ውጤት አይ ከትምርት ቤት ያመጡት ዝቅተኛ ከሆነ ምን ይቀጣሉ ትልቁ ነገር ጌም ነው ትሬኒንግ አንከለክሎ ጌም መጥቶ መከልከል ማለት ለአንድ ስፖርተኛ ሞት ነው በተለይ በልጅነት ለገና ገምጋሚ እዛው ጽም ያው ገምግማ እንለው በዛን ጊዜ እንዳሸሽ ውይይት ነው ምለው በውይይት የሚያጋልጡ ራሳቸውን የሚያጋልጡ ስላሉ ብዙ ጊዜ እንዳልፈርሙ ከዛው ድድላት ገባ አው ውጤቱ ዝቅ ካለ ቪዲዮ ካየ ጫት ምቅሞ ካየ ራሱ ካየ ሳጋ ቆሞ ካየ ጋሼ እንተዋወቅና እንጀምር ስሜ ተሾመ ለምሳባላል የዚህ አካባቢ ነዋሪ ነኝ እና እንግዲህ ያው ብዙዎቻችን በዚህ የተገናኘነው በቤስራ ማህበር ነው በ1976 ዓመተ ምህረት ግንቦት መጨረሻ ይመስለኛል ግንቦት መጨረሻ ነው ከ1976 ግንቦት መጨረሻ ጀምሮ ሁሉም እንግዲህ ቤት ችግር ያለበት ሰው ያዘያችን ሁለት ሁለት ክፍል ተረክቦ መግባት ጀመረ እንደው ከገባችሁ በኋላ ግን አሁን ያላችሁ ማህበራዊ መስተጋብር በተለይ ከቤት አመሰራረቱ ጀምሮ አብሮ ስለነበራችሁ እስካሁን የዘለቀው ህብረታችሁ ምን ይመስላል እንዳ ቤተሰብ ስለምንታይ የታመመውን እንጠይቃለን የተቸገረውን እንረዳለን በቃል ብቻ አይደለም ገንዘብ ይያዋጣል ሰው ሲታመም አቅም ከሌለው እናሳክማለን ችግርም ካለ እንረዳዳለን በዚህ አይነት ሁኔታ ነው የቀጠልነውና በጣም መተባበሩ በጣም ጠንካራ ነበርኛ ጋር ከዛ አልፎ ተርፎ በዛን ጊዜ ያገረቷስ ከመንቀሳቀሱት ኤንጂኦዎች ጋር በመተባበር
ከሰባት እንዮዎች ጋር እንሰራ ነበርኛ እነሱ ገንዘብ ይሰጡናል በእነሱ በሚሰጡን ገንዘብ እዚህ ቀበሌ ውስጥ ወረዳ 8 ውስጥ ብዙ ልጆችን እንረዳ ነበር ቀለብ እንገዛለን በየወሩ የትምህርት ቤት ደብተር እንገዛለን ዩኒፎርም እንገዛለን ጫማ እንገዛለን ደብተር መያዣ ቦርሳ ሁሉ እየገዛን ምንም አቅም ለሌላቸው ሰዎች እናድላለን ልጆቻቸውን እንዲያስተምሩ ማለት ነው እና ከቤት ስራ ማህበሩ ሰዎች ተመርጠው እድር እንዲቋቋም ተደረገ አቅሙ ስላልነበረ በዛ ጊዜ እድሩን የጀመርነው በ50 ሳንቲም ነው የጀመርነው በሳምንት ነው 50 በወር 50 ሳንቲም በወር 50 ሳንቲም እያዋጣን ያችን እያጠራቀምን ወንበር መጠጫ የሚትሆን ነገር ገዛን ከተውቅን ጀምርና እናቶች ድርሻ ምንድነው? እሺ ወይዘሮ ሙላት ታደሰ ባላለሁኝ እንግዲህ እዚህ አካባቢ ስራ ምንሰራው በርግጥ እኔ እንኳን ከዚህ ከቤት ምስረታው ወጣ ብዬ በሌላው ስለ ሴት ድር ነው ማውራው የቤቱ ቁጥር 66 ነው 66 ቁጥር ነው እና የ66 የሴቶች የሴቶች እድር ይባላል በዚህ እድር ውስጥ እስከገባሁ ሰዓት ድረስ በእውነት በተለይ ለዚህ ለመሐንዲስ እድር ትልቁ እድር አከርካሪ አጥንት ነው የሴት እድሩ የእውነት ነው የምለው ምክንያቱም እነሱ አንዳንድ ነገር በሚሰሩ ሰዓት አንድ አደጋ በሚደርስ ሰዓት እንዲሁም ደግሞ አካባቢያችን የሆነ ድግስም ኖረ ሰርግም ኖረ ይህ የሴት እድር ነው ዋንኛውን ስራ እየሰራ ያለው ማለት ነው ስለዚህ የሴት እድራችን በጣም ትልቅ አስተዋጽኦ አለው በተለይ ደግሞ እዚህ የመስቀል በዓል ላይ ደግሞ በሚከበርበት ሰዓት እንጆች ጋራ ብዙ ስራ ሰርተናል ብዙ ልጆች ብዙ እናቶችም ከችግር አውጥተናቸዋል አሁን እኛ እናቃቸውም እነሱ አውቀው መንገድ አያሳልፉንም እናታችን እህታችን አባዬ እቴቴ ከሌ እያሉ ምስጋና እያቀረቡልን ነውና ከኔ በተረፈ የጎደለ ነገር አለ ካለች እህቴ ወይዘሮ ወርቅ አበበ ይገልጹልናል ስሜ ወይዘሮ ወርቅ አበበ ባላለሁኝ በዚህ በመሐንዲስ ህብረት ስራ ማህበር ውስጥ ወንድሞቻችን ወይም ባሎቻችን በሚናዋጣው ገንዘብ እነሱ የተውቶ የሚያደርጉትን በወንድ ያደርጋሉ እኛ ደግሞ ሴቶቹ ያንን ከነሱ ተከትለን በአለን ቤታችን ሳይሆን በመሐንዲስ እድር አዳራሽ ውስጥ ተሰባስበን ወጥ በመስራት እንጀራ በማዘጋጀት ነዳያኖችን በማብላት ለተቸገረ ያለው ሁለት ያለው አንድ ከቤቱ አምጥቶ ነዳያኖችን በመርዳት ካበላን በኋላ እንደገና እኛ ማንፈልገውን ለኛ የጠበበውን ከልጆቻችን የተረፈውን ለነዳያን በመስጠት ይሄን በመሰለ አገልግሎት እንታወቃለን በይበልት የመሐንዲስ እድር በእውነት ወንድ ሴቱ መከራ ቢደርስ ደስታ ቢደርስ ዛሬ አከሌ ጋር ሰርግ አለ ዛሬ አከሌ ቤት ለቅሶ አለ ከተባለ አይደለም እኛ ልጆቻችን የኛን ፈለግ ተከትለው እግዚአብሔር ይመስገን አባቶቻችን ተቀመጡ በሚሉበት ሰዓት ላይ አሁን ደርሰዋል እኛ እናገዛቸዋለን ይላሉ በለቅሶ ያግዙናል ድንኳን በመትከል ያግዙናል ልጆቻችን ለዚህ ደርሰዋል እንግዲህ እግዚአብሔር አምላክ በዓሉን የሰላም በዓል ያድርግልን እላለሁ እንደው አንዱ ይሄ ማህበራዊ መስተጋብር በተለይ ለታዳጊዎች ለኛ ለልጆችን በማሳደግ ረገድ ትልቅ ሚና አለውና እንደው እንደናት በዚህ ማህበራዊ ህይወት ውስጥ ለልጆች አስተዳደግ ያንዳንዱ አባት የሁሉም አባት ነው ያንዳንዱ እናት የሁሉም እናት ነው ይባላልና እንደው እንደናት እንዴት ተታዘቡ በተለይ ልጆች አስተዳደግ ላይ አካባቢው ላይ ተሰራውን ስራ እንዴት ይገልጹታል ስራዬም ትንሽ ስራ ነበረኝና ጧት ወጥቼ ማታ ነው የምገባው ልጆቼ ለጎረቤት ነው ሰጥቼ የሚሄደው የጎረቤት ልጅ የራስ ልጅ ነው የጎረቤት ልጅ የራስ ልጅ ነው ልጅን በመምከር ልጅን በመቆጣት አንዱ ይሄ የጎረቤት ልጅ ነው ተብሎ የሚታለፍበት ሰዓትም አልነበረም ዘመኑም አልነበረም ልጆቻችን በሙሉ እግዚአብሔር በመንገዱ እየመራ ለዚህ አድርሶልናል ተምሮ ትምህርቱን ደረጃውን ጨርሶ በሚመረቅበት ሰዓት ቆሞ የሚያስመርቁ ጎረቤት ነው ቆሞ የሚድር ጎረቤት ነው እስካሁን እዚህ ደርሰናል አሁን ደግሞ ልጆቻችን እየተተኩ ነው እግዚአብሔር ይመስገን ወደ ወጣቶቹም እንሄዳለን ግን እዚሁ እንዳለን ቀደም ብለን ስናወራ ስለ ካርታ ስለማይጠየቅበት ብድር
ትንሽ አውርተን ነበርና እንደውም ሰፈርን ቀይር እንደ ያለ ነበር ሄኖክ አዎ እስኪ ስለሱ ጥቅ እኔ መጫወቻ ካርቶን ይዤ መጥቼ ነበር እሺ አመሰግናለሁ ከዛ በፊት ግን እናቶች ልጆቻቸውን ሲያስመርቁ ሲድሩ እናት ለዛ ለመድረሷ የሴት ድሮች እንግዲያውም ቢወደድም የወርቅ ሀብል ነው የሚሰጡት ለእያንዳንዱ ልጇ በስነ ስርዓት ተመርቃ አዛ ስትደርስ የሴት ድሮችም ትልቁ ታሪክ ዘንግተውታል ሲድሩም ሲያስመርቁ ለእናት የአንገት ሀብል የወርቅ የአንገት ሀብል ይሰጣሉ እና ቺን ስራ ስርዓት ያዝ ከሚለው ቅጣት ጀምሮ እስከዚህ ድረስ ነው መጨረሻው ሲደርሱ ይሄ ነገር ሁሉ አለ ለማለት ነው ሌላው እንግዲህ ከድር ባሻገር ብድርና ቁጠባ ቢጀምር መረዳዳት ነው ምን የኛም ደሞ ትልቁ አላማ መረዳዳት ስለሆነ 5000 ወይ 10000 ብር ለመቀበል ካርታ ሳግደ መኪና ሳግደ እና ነው የሚባለው እኛ ደሞ ሁላችንም ቤት አለን ቤታችን ዋስትና ነው እድርም ዋስትና ነው ዛሬ ከድሩ የድር ገንዘብ ወስዶ ይሄድ አንድ ሰው ቀባሪ ያጣል ማህበራዊ እንትኑን ያጣል ያው ይሄ ስለሆነ አሁን እስከ 50000 ብር እንድርስ በርስ በጠለፋዋስ ምን ይያልን ነው እየሰጠን ለአመት ከሰጠን በሁለት በሶስት ወር ይመለሳል እዛ አመትም አይጠብቅም ሰው እና ይሄ ያበረታቱን አሁን ወደ 100000 ያሳድገናል እና ጥሩ ካፒታልም ይዘናል አሁን ግን በህይወት ይያሉ መረዳዳትና ማገዝን በደንብ አጠንክራችሁ እየተጓዛችሁ ነው በጣም እንደውም ከመጀመራችን በፊት አንድ ታሪክ ልነግር እችላለሁ አንድ እናታችን ታመው በጣም አልጋ ይዘው ይቆያሉ ከዛ ምንም መታከሚያጡና እባካችሁ እኔ ስሞት ከሚሰጠው ብር ግማሹን ስጡና ልታከምበት አሉ እንደውም ዋናው ወደ ማህበራዊ እንትን ውስጥ እንድንመጣ ያደረገን ታሪክ ነው ከዛ ሁሉም አዘነ በቃ ይሰጣቸው ተባለ ግማሹን ክፍያ ማለት ነው በኋላ ተሻላቸው መድኃኒቱን ሰጠን አጋጣሚ እኔም ሰብሳቢ ነኝ አሁን ልመለስ ብሩን ብለው መጡ አባሎቹን ጠራንና እንደዚህ አይነት ነገር ተከስቷል ሳቸውም ተሽሏቸው ብሩን ልመልሳሉ ስንል እንኳን ተሻላቸው ብሩንም አንፈልግም እዛው ይቀጥሉ ተብሎ በቃ ለመረዳዳት ነን ሲሆኑ እንደዚህ አይነት ብዙ ምክንያቶች ስላሉ ነው በድር ቁጠባውም ለመምጣት ቻሉ በግለሰብ ከሌለ አንተ ስጠኝ ብሎ ከመጨናነቅ እዚህ ጋር መብቱ ነው ከዚህ ይወስዳ ሁላችንም እናገኛትን ብር እዛችን ቁጥባለን ጎረቤት ከጎረቤት ይረዳዳል ማለት ነው እንግዲህ ብዙዎቹ እኔንም የሚያቁኝ አከባቢ ላይ ቤቢ በመባል ነው ስሜ ግን ዋና ስሜ ያው አለማየሁ ስጦታው ነው እንግዲህ ከዚህ ማህበር ከፈሩ ፍሬዎች አንደኛው እኔ ነኝ እንዲና ብለህ ማገልጻቸው ነገሮች አሉ በዚህ ማህበረሰብ ውስጥ እኛ በማለፋችን ዛሬ የተቀመን ነገር በጣም ብዙ ሰላለ ማለት ነው የነሱ የሚገርመን በቃ አሁን እንዲ መስቀል ባለ ሆኖ በየቤቱ ርድ የለም በቃ ተሰብስበ እዚህ ጋር ይታረዳ ልጅ ነው የለም ምንም የለም ተሰብስበ በቃ ቤቱ ማንንም የሚያርድ የለም የዛነት እዚሁ ነው ከነዲያኑ ጋር ተመገበ ከነሱ መጀመሪያ የክብር እንግዶቻችን ነዲዎቹ ናቸውና እነሱ ከተመገቡ በኋላ ነው ያከባቢውን ሰው እኛን መጀመሪያ እኛን አብልተው ነው ያው የናትነትና ያባትነት ሰላለ ያው የልጅነት ነገር ሰለሆነ ከዛ በኋላ ወደ ሌላ ነገር ሄዱትና በጣም እድለኞች ነን በማሎቻችን ያለፉ ድንቅ ድንቅ እናቶች ነበሩ ድንቅ ድንቅ አባቶች ነበሩ ፍቅር ነው ሰፈሩ ችግር የለብንም የማንንም ቤት ደስታ ደስታ ነው ሀዘን ሀዘን ነው እንደ ቤት ነው ገብተ ከራበ ማንንም ጋር ገብተንም በላለን ችግር አሁንም ድረስ ማንንም ጋር እንደ እናቶቻችን ነው ምን ያ ገብተንም መሳስቱን ብለን በልተን የምንወጣበት አከባቢ በጣም ረጅም አመት ነው የዘለቀውና እየጠነከረ እየጠነከረ እየሄደ ነው እንደውም ነገር ክክብ ይደረጋል እየተባላችሁ ነው ትረከባላችሁ እየተባላችሁ ነውና እንዴት ነው ወገባችሁን ጠበቃ አርጋችኋል ለመረከብ መጀመሪያ ያው እኔ ደሱ አቢ በሚለው ነው እዚህ የምታወቀው እሺ ቤቢ አቢ ሁለተኛ ስሜ በሱፍካር ስራ ብዙ ባላለሁ ይሄን ማህበር ለመረከብ ኦሬዲ ከመጀመሪያው ስጀምር ዳመራ በመትከል የምንጀምረው ሶስት ልጆች አሉ ራሱ ከኛ ታዳጎች የኛ ታላቆች አሉ እኛ አለን ከዛ ከኛ በታች አሉ ይሁሉ የየራሱ ስራ አለ ያንንም ገና ያደገን ስንመጣ እነሱ የተከተልን እንመጣለን ከምን ስራ ጀመርክ ሻማ ከማብራት ነው ወይስ ልጅ ሆነ ስትጀምር ከጫካ ቆርጦ በመምጣት አው እንዴ ይሄ ዛፍ ከጫካ ተቆርጦ ይመጣው ያው አብዮስ ቆጣበቂ ሲያባረን ተሯሩጠን ዝናብም ሲመጣ አንዳንዴም ይጨልምና ጅብ ይመጣል ተሯሩጠን ይመጣል ራሱላ ይሄም ከዛ ጀምሮ ነው የቷ ከዛ ጀምሮ ነው ዳመራ በመትከል
የመጣ ነው። አሁን ደግሞ የአባቶች እናቶቻችን ለመረከብ ደግሞ ኦሬዲ ጀምረናል። የወጣቶችን እድር አቋቁመናል ከነሱ በመነሳት ኦሬዲ እነሱ ታልቆሽ ናቸው። የነሱን እድር እኛ ነን የምንረከበው። ግን እነሱ ከማስረከብ ፊት የኛን እድር ኦሬዲ አቋቁመናል። የወጣቶች የማንዲስ እድር ታገል አለ፣ የሴቶች አለ፣ አባቶች አለ። አባቶ ሶስት ነው ያለው። አዎ ማለት ደሞ ከእናንተ በታች ታዳጊዎችም ሊጀምሩ ይችላል። ያው ይጀምራሉ። ልጆች ለኛ በታቾች ይጀማምራሉ። ያው እና ያው ለመረከብ ዝግጁ ነን። ኦሬዲ ጀምረናል ብዬ አስባለሁ። ያልቆነ ተጣሃለ እዚህ ውስጥ ትልልን ቀባቶች አለ ነው ጸባይኛ ነበር። አረ በደንብ እንጂ በደንብ እዴ በደንብ ተቆጥጠናል። እንዲያው አሁን ጋሽ ጌታውን እንዳሉት ዋና ቦታ ሄደ ከተባለ በቃ እዴ ዋና ነበርም ታስጨቀ እዴ ዋና ከተከደ እዴ አሁን አንዱ ዋና ሄዶ እኔ ተናግሬበት ከተቆነጠጠ ይጠብቀኛል። ውጭ ልብሴን ይዞ ነው የሚሮጠው። እሱን ለመመለስ በሩጫ ነው ራቁተ ምድር ወጥን ላለመያዝ ማለት ነው። እና ሁሉም ቆንጥተው ሁሉም ተቆጥተውን ገስሰውን ነው ያሳደጉን። በፍቅር በደስታ ነው ያሳደጉን ማለት ነው። ምን ላይ ደርሶ እንደው ማየት ትፈልጋለህ? ይህ ማህበር አረ ከዚህ በጣም ገና በደንብ ትልቅ ደረጃ ይደርሳል ብዬ አስባለሁ። በዛ ስፖርት መሀል ባለቤቴ በጣም አመሰግናታለሁ። በሶ ታዘጋጅ ነበር ስፖርት ሜዳ ሜዳ ብዙን ጊዜ የኔ ክለብ አይሸነፉምና ከኛ ጋር ተጨፍር ነበር። እሱን ብዙ እናቶች ወዘሮ ወርቀ አበበ ያው ቀደም ዝም መግለጫ ዝምና አለችና በሌላ መንገድ ማላን ማናልፎ ነገር ታሪካዊ የሆነ ማህበር የምንለው እድር የምንለው አጋጣሚ ሆኖ እኔ ጆ በዛን ጊዜ በዚህ በዘመኑ በሽታ ወጣላይ ጉዳይ ዙራ ነው ከኛ ጋር ይሰሩ የነበረና እናት አባት የተጎዱባቸው ሰዎች ቤታቸውን ሰርተን እነሱን የማስተዳደር ደረጃ ይድር ከዛ አልፎ ተርፎ የማብቃት ጉዳይ እንደ ፍላጎታቸው መንጃ ፍቃድ ጸጉር ስራ በቃ እነዛ ልጆች የኛ ልጆች ናቸው። ይሄን አhall ድረስ ደረጃ ነውና ምን ነደው እኔ ግራ መንገድ ወጣቶች ከኤስ ከሲ ድረስ ሲዘያጁ ሶስት ዋንጫ አለ ቤት 16 ቡድን ነበር። ለማንንም አስነኩ ያቆሩኛል። ዋንጫውን ማንሳት ነው በቃ ማንሳት ነው። እኔ ነገር እና ይሄን ነገር ማለፍ ስለማልፈልገው ነው። እሺ በቀራኒው መድኃኒዓለም አካባቢ መሐንዲስ ተብሎ በሚጠሩት የመሐንዲስ የብረት ስራ ማህበር አይደለ? አሁን ስራ ማበርና አሁን እኔ እሱን ለመጥራት እየከበደኝ ነው። ቀደም የሰሞት ብር ያቃጨለና ባንክ እየመሰለኝ ነው። ብድርና ቁጠባ ተቋም እየመሰለኝ ነው። ተቆጥቦ ነው ለማንኛውም ብድር የሚወሰደው። እሱንም በዛ በጣም እናመሰግናለን። እንግዲህ ቆይታችን ይሄንን ይመስል ነበረ። ይሄንን የደስታ ቀናችሁን ልምዳችሁን ስላጋራችሁን እጅግ አድርገን እናመሰግናለን። እድሜና ጤና ለአባት እናቶቻችን ለወጣቶቹ ብርታት ይስጣችሁ ብለናል። ፈርጠም አደረሳችሁም ብለናል። እንግዲህ ቅዳሜ ፌስታችን ልዩ ቀን ይሄንን ይመስላል። እኛ ያው ደመራውን እንለኩሳለን። አሁንም በድጋሚ መልካም የመስቀል እንደዚሁም ደግሞ የመውሊድ በዓል ላከበራችሁ በሙሉ መልካም በዓል ይሁን። አማቱን በሙሉ ጠብቆን አቆይቶን ለመድኃኒታችን ለኢየሱስ ክርስቶስ መስቀል በዓል ያደረሰን እንድንደርስ የረዳን አምላክ ከሁሉም በፊት የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። አሜን። የታመሙትን ይማርልን፣ የሞቱትንም ነፍሳቸውን በገነት ያሳርፍልን። የተዘራው አፍርቶ ለቤተሰብ እንዲጠቅምና ለሀገራችን እንዲጠቅም ያድርግልን። በእውነቱ ሀገራችን ሰላም ያድርግልን።
የተለያዩ ቋንቋዎች እንግዲህ በዝማሬና የተለያዩ ስነኞችንም በማውጣት ያው የመስቀል ደመራ ስነ ስርዓት በዚህ ሞቅ አድርገ ነው እንግዲህ በመሐንዲስ ሰፈር ቀራኒው መድኃኒዓለም የመሐንዲስ መረዳጃ ድር ማህበር አሁን ደግሞ ወደ ቁጠባ ማህበር ማድጓል ወደዛ ያደገ ነው ልዩ ቀናችን እንዲህ ባለ መልክ እንግዲህ ቋጨን በያላችሁበት መልካም በዓል ይሁንላችሁ ቅዳሜ ፌስታችን ይቀጥላል ዲጄ ቢኒ የታለ እንዴ?